የሚነሳው ወይም ህውሃት ምንም የሚፈልገው ነገር የሌለው ወይ ደግሞ የሚፈልገውን የማያውቅ ወይ ደግሞ በተሰጡትም የማይቆም ምንም አላማ የለውም። ለዛ ነው ከጦርነቱ ጫማራጭ የማይኖረው። እንደምታዩት አሁን ለምሳሌ ዘሎ አፋር ክልል ገብቷል። እንደምታዩት ለምን ሙገርና ሰጡትም አይቆም። እሱ ብቻ አይደለም በነገራችን ላይ እዚህ አዲስ አበባን በሰጡት የሚቆም ኃይል አለ። እንደ ህውሃት ያለው ኃይል ፍላጎቱን አያውቀው ካልተኮሰ መኖር የማይችል ህልውና የሌለው ኃይል ነው። በዚህ ማስረጃው ራሳቸው ላይ የመሰከሩ ለትግራይ ህዝብ እንኳን አይደለም የቆመው የትግራይን ህዝብ መብት አይደለም የሚጠይቀው። ከትሩፋት አንጻር ኢትዮጵያ ይቅር ተውት። በትግራይን ህዝብ ከሁለት ሚሊዮን በላይ በሴፍትኔት አስራ ግፍ ስትሰራ የነበረ ተረግጦ ጸጥ ያለ ወጣት ያለበት በስደት ቁጥሩ በብዙ ከድፍን ኢትዮጵያ የሚበልጥ ወጣት የሚሰደድባት ነች ትግራይ። በመጨቆን ካየነው በትግራይም አይበቃም በኢትዮጵያም አይበቃም ቀጠና ውስጥ በሙሉ ስገባን የነበረው ዓለም እንዲህ ያሉ ግዙፍ ጉዳዮችን አይ ኢትዮጵያ ስትቀጠቀጥ ጸጥ ይላሉ ወይ ደግሞ ለጁንታው ይጨፍራሉ። ጁንታው ህፃናት ሲያሰማራ ዝም ይላሉ። ኢትዮጵያ የተፋለመችው ከኢፍትሃዊ አሰራራቸው ከዓለም ጋር ነው። የምዕራባውያን ጸብ ከመልማታችን ከመተባበራችን ላይ ነው። ኢትዮጵያ አሁን ባለው ሁኔታ ምዕራባውያን ኢትዮጵያን በምን ያህል ደረጃ እየፈተኗት እንደሆነ ታውቃላችሁ። ምንድን ነው ኢትዮጵያ አሁን ምዕራባውያን ላይ ፍንጭ እንደሰጠችውና እርምጃ ይወሰድ እንደምንለው ብዙዎቻችን እርምጃ ብትወስድ ምንድን ነው የምታጣው ወይም የምትጎዳው? ኢትዮጵያ ከምዕራባውያን ጋር አሁን ያላትን ግንኙነት ወይ ደግሞ እየከረረ የመጣው የነሱ ጫናና ሌላ ወደሚቀጥለው እርምጃ ሲራመዱስ ምን ልናጣ እንችላለን? ብንቆርጥ አሁን ቀድመንኛ እርምጃ ብንወስድ የሚለውን እናያለን። የነጮቹ ቅጥፈትና እንዲሁ የቀጠለው የህውሃት ግፍ በጥቅሉ በጉዳያችን ላይ የምናያቸው ናቸው። ዛሬ ህዊን ወይ ደግሞ ህውሃትን ይሄ የህውሃት አሸባሪ ቡድንና አሁን ሌላኛው የፈተናው አካል የሆኑት እነ ግብፅን ብናያቸው ልዩነት የማናገኝባቸው ቡድኖች ሆነን እናገኛቸዋለን። ወይ ደግሞ በህውሃትና በግብፅ በኩል የሚጮሁብን አለቆች ልዩነት የላቸውም። ኢትዮጵያን ለመብላት ኢትዮጵያን ለማጥቃት የሚመጡባቸው መንገዶች ተመሳሳይና ምንም እውነታ የሌላቸው ናቸው። የለውጥ ኃይሉን የሚከሱና እንደ ህውሃት ያሉ ኃይሎችን ለማዳን በውስጥ ጉዳይ መንግስትን ሲከሱ አህዳዊ ይላሉ ወይ ደግሞ ጨፍላቂ ይላሉ። እነሱ ራሳቸውን የፌዴራሊዝም ጠበቃ ያደርጋሉ፣ ግን የፌዴራሊዝም አይደለም የትግራዋይም ጠበቃ መሆን እንደማይችሉ እናያለን። ኢትዮጵያን እናፈርሳለን እያሉ የኢፌዴሪ ህገ መንግስት ጠበቃ ነን ይላሉ። ምን ህውሃትማ እኮ ልክ እንደምንለው አሁን ማወቅ ስላለብን ነው ማለት ልክ ውንብድናው እንዳያሳስተን መበርበር ስላለብን እንጂ ሁሉ ነገሯ ልክ ምድር ላይ ያለ ኮሜዲ የሚደርስበት አይመስለኝም። እኔ ምዕራባውያን ህውሃትን ለማዳን የሚሄዱበት ሌላኛው መንገድ ቀጠናው ይበጠበጣል፣ ይተራመሳል፣ እሷ ከሌለ ይችላሉ። ግን ህውሃት ቀጠና ውስጥ በኢትዮጵያ አስተማራ በነበረበት ጊዜ ይወላችሁ ከትሩፋት አንጻር ኢትዮጵያ ይቅር ተውት፣ ለትግራይ ህዝብ እንኳን ያመጣችሁ በረከት የለም ሳይሆን በትግራይን ህዝብ ከሁለት ሚሊዮን በላይ በሴፍትኔት አስራ ግፍ ስትሰራ የነበረ ከዛ ውጭ ሰላም ይባላል ጸጥታ ተረግጦ ጸጥ ያለ ወጣት ያለበት በስደት ቁጥሩ በብዙ ከድፍን ኢትዮጵያ የሚበልጥ ወጣት የሚሰደድባት ነች ትግራይ። በጸብ ደግሞ ማለት ነው በመጨቆን ካየነው በትግራይም አይበቃም በኢትዮጵያም አይበቃም ቀጠና ውስጥ በሙሉ ስገባን የነበረው ያረበሸችው ያልበጠበጠችው የጎረቤት ሀገር ማን ነው እስኪ ንገር። ከህውሃት ባለፈ የዓለም ርብርብና ወይ ደግሞ የጸቡ መነሻ በተለይ ቀጠናው ላይ እሷን ጠበቃ አድርጎ የመውሰድ የለውጥ ኃይሉን የቀጠናው ስጋት አድርጎ የመውሰድ አንዱ መነሻ ምክንያታቸው ቀጠናው ላይ የደገሷቸው ከዚህ በፊት ፍላጎቶቻቸው አሉ። የለውጥ ኃይሉ ወይ ደግሞ የአብይ አህመድ አስተዳደር ከመጣ በኋላ ቀጠናው ላይ የፈጠረው ህብረት የፈጠረው መነቃቃት የፈጠሯቸው ፕሮጀክቶች፣ ሩጫዎች፣ ፍጥነቶች፣ ጥምረቶች አሉ። በየጊዜው እንደምትሰሙት ለሰላም ቅድመ ሁኔታ ያስቀምጣል። ያው አይፈልገውም እሱ እንዳልኳችሁ በነገራችን ላይ ምንም አላማ የለውም። ለዛ ነው ከጦርነቱ ውጭ አማራጭ የማይኖረው። እንደምታዩት አሁን ለምሳሌ ለትግራይ ህዝብ እንኳን አይደለም የቆመው የትግራይ ህዝብ መብት አይደለም የሚጠይቀው። ዘሎ አፋር ክልል ገብቷል እንደምታዩት። ከዛ አማራ ክልልን አልፎ እስከ ትላንትና ተጠርጎ ወጣው ወደ ወልዲያ ሊመጣ ምናምን በሚያደርገው ጥረት ነው። እሱ ብቻ አይደለም በነገራችን ላይ እዚህ አዲስ አበባን ብትሰጡት የሚቆም ኃይል አይደለም። ካልተኮሰ መኖር የማይችል ህልውና የሌለው ኃይል ነው። ስለዚህ በቀጠናው ላይም ዋነኛ ተላላኪያቸው እነዚህ ምዕራባውያን አስፈጻሚም ስለነበረ ተኩስ ሲባል ገብቶ የሚተኩስ ውረር ሲባል ገብቶ የሚወር በቀጠናው ላይ
የመጣው መንቀሳቀስ ደግሞ ያስደነገጣቸው ግን በቀጠናው ላይ ህውሃት የደከመ አቋም እንዳለው እንደማይመጥን ከመሰከሩ በኋላ የዚህኛው መንግስት አቋም ስላልተመቻቸው ቀጠናውን ለምታመስላቸው ለምትላላክላቸው ህውሃት መጨነቅ ጀመሩ ማለት ነው። ወደ አፍሪካ ወንፊታቸው የመለሱት እነኛ አካላትም ይሄን ከመረበሽ አንጻር ነው። ግን የክልሎች መዝመት ስርዓት እንዳስያዛቸው ሁሉ ምናልባት የነዚህ የአፍሪካ ሀገራት ማበር ወይ ደግሞ አቋም ያስ ዘመቻ ተጀመረ ጊዜ እንደምታውቁት አቋም ይዘው ነበር ብቻ ሳይሆን እንደ ኢጋድ ያሉ ሀገራት እንትን ቡድኖች ሲሰበሰቡ ጦርነቱን ለጂትሜት አድርገው ዘመቻውን የሰላም ጉዳይ ላይ መወያያ ያልነበረበት በአፍሪካ ህብረትም ወንኛ የሰላም ጉዳይ ላይ አጀንዳውን ያልተነሳበት ለጂትሜት እንደሆነ የተቀበሉባቸውን ማሳያዎች በደንብ ማንሳት እንችላለን። ከዚህ ባሻገር የጅቡቲው ፕሬዝዳንት ስማኤል ኦማርጌል በሰጡት ኢንተርቪው ላይ ታስታውሳላችሁ አብይ አህመድ ከዚህ ውጪ ምን ምርጫ ነበር ብለው ኮንፊርም ያደረጉበት ነው። የቀጠናው ጠበቃ ሊያደርጓት አይችሉም ህውሃት። እስኪ ንገሩኝ ቀጠናው ላይ ምንድን ያላደረሰችው እሷ? አሁን ለለውጥ ኃይሉ የተሳሰረ ህብረት እየፈጠረ ወደሚያገኝበት የጋራ ፕሮጀክት የሚሰራበት ሲፈጥር እነዚህ ከሩቅ ሀገራት ሰዎች መጥተው ሀገራት መጥተው ጅቡቲ ላይ ቦታ ሲይዙ መቆሚያቸውን ሲያስተካክሉ ይሄ ወንበዴ ኃይል ግን ምንድነው ሲያደርግ የነበረው? ኮንትሮባንዶ ሲሰራ የነበረው እዛ ሀርጌሳ ላይ ገብቶ የዶላር የጥቁር ገበያውን ሲያደምቅ የቆየ ኃይል ነው። ይሄ ብቻ አይደለም እንዳልኳችሁ የሰላም ማስከበር ጉዳይ በኋላ የመጣ ነው። በሰላም ማስከበር ሰበብ አይደለም ሶማሊያ ቀድማ የገባችው ህውሃት። ደንበኛ አሪፍ ተላላኪ ቀጠናው ላይ ነበረች ማለት ነው። ሶማሊያ ግን ስትባል ገብታ ትረብሻለች። ገና ካፋችሁ ሳይጨርሱ ገብታ የምትረብሽ ነች። ደቡብ ሱዳን ገብታ የሰራችሁን ታውቃላችሁ። የቻይናና የአሜሪካ ፍትጊያ ውስጥ ገብታ ያመሰቻቸው ከዛ በደቡብ አፍሪካውያን ሀብት ላይ ጭምር የሰሩትን ቁማር የምታስታውሱት ነው። ይሄ ብቻ አይደለም። አንዳንዴ ተረት ተረት ሁሉ ይመስላል እስክትጠራጠሩ ድረስ። ከዚህ በፊት ጠቅሼዋለሁ ይሆናል ምናልባት የኢጋድ ውስጥ የነበራቸው ቁማር ወይ ደግሞ አሁን እነ አሜሪካ ምዕራባውያን ኢጋድ ላይ የሚያደርጉት ለቅሶ ምክንያቱ ምንድን ነው ብላችሁ መርምሩ። ኢጋድ ውስጥ የነበራቸው የውንብድና ሰንሰለት ቀጠናው ላይ በሙሉ የተነካካ ብቻ ሳይሆን አንዳንዱ ያስደነግጣል በሚገርማችሁ ሁኔታ። ለምሳሌ ከፎርማጆ በፊት የነበሩት የሶማሊያ ፕሬዚዳንት መሐመድ አብዱላሂ ሰላም ብያለሁ እና እንደምትኩ ቤተኛችን እንኳን ደህና መጣሽ፣ ሰርክ ጥላሁን እንኳን ደህና መጣሽ እና በዚህ በኢጋድ በኩል ቀጠናው ላይ የነበረው እንግዲህ እንዳልኳችሁ ለአንድ ማህበረሰብ እንኳን የማይተርፍ የሆነ ስብስብ ጋንግስተር የሰው ሀገር ገብቶ የሶማሊያውን ፕሬዚዳንት ገብቶ በጢፊ የሚመታ ጀነራል የነበረው ወንበዴ ስርዓት ነው። ጦሩን የገነባው ራሱ እንዳልኳችሁ አሁን ጦሩ ላይ ጥቃት ፈጸመ አይደለ? ጦሩን ራሱ የሰሜን እዝን እኮ ያዘጋጀው እንዳልኳችሁ ከኤርትራ ሊነጥቅ ያሰበው መሬት ነበር። ከነአፋር ሊወስዳቸው ያሰባቸው ቦታዎች፣ ከአማራ ክልል ሊወስዳቸው ያሰባቸው ቦታዎችን ጭምር ለመወሰድና ለውንብድና የሚጠቀምበት ቅድም እንዳልኳችሁ ጎረቤት ሀገራት እየሄደ የሚዋጋበት የሰላም ማስከበር ጉዳይ በኋላ ነው የመጣው። የሰላም ማስከበር ተልእኮ ሳይሰጠው ሶማሊያን ገብቶ ይወሬ ነበረ። ቅድም እንዳልኳችሁ ጀኔራሎቻቸው እነ ጀኔራል ገብሬ ዲላ የሚባሉ ጀኔራሎቻቸው የምታውቁት ታሪክ ሊሆን ይችላል፣ ሄደው የሰው ሀገር ፕሬዚዳንት በጥፊ የሚመቱ ነበሩ። ቀጠናው ላይ ያልሰሩት ምንድን ነው? ከኬንያስ ከጅቡቲ ደንበኛ የንግድ መስመር አድርገውት ከግል ንግድ ባሻገር ይሄን ቀጠናው ምንድነው የሚታመሰው? ቀጠናው አይደለም ተውት፣ የትግራይ ህዝብ ንጹህ ውሃ እንዲጠጣ ያላደረጉ ወንበዴዎች ድፍን የኢትዮጵያን ሀብት ለዘመናት ሲበዘብዙ መቆም ያልቻሉ ከህውሃት ያነሰ ኃይል መቼም አይፈጠርም ቀጠናው ላይ። በነገራችን ላይ እንደ ህውሃት አንፊት የሆነ ወንበዴ ቡድን ቀጠና ውስጥ አይፈጠርም። እንደ ህውሃት ይሄን ቀጠና ያተራመሰ ወይ ደግሞ ቀጠናውን ሳይመጥን የኢትዮጵያን ህዝብ ሳይመጥን ሀገር የመራ አንፊት የሆነ ኃይል ቀጠናው ላይ የለም። ቀጠናው ይሏቸዋል፣ ለምሳሌ ህውሃት ሲነካ ቀጠናው ይናጋል ይሏቸዋል። የለም እኮ ቀጠናው አውልቃ ጨርሰዋለች እኮ። በኮሌራ አንደኛ፣ በረሃብ አንደኛ፣ በግጭት አንደኛ፣ በስደተኛ አንደኛ የነበረ ቀጠና ነው። ከዚህ ባለፈ በየሀገር ውስጥ እየገባ ይታደረግ የነበረውን ታውቃላችሁ። አሁን አንዳንዶች በኤርትራ ሊከሱ ይሞክራሉ። እንዴ እኛ እኮ ለምሳሌ ኤርትራ ላይ ባደረሰችው ጥቃት ከዛ ጎረቤት ስተነኩስብን ከጎረቤት ይመጣ የነበረውን እኮ ጫና መከላከል አንችልም ነበር። አንዳንዶች ይህን ማሰብ አትችሉ። ሮኬት እኮ ወደ ኤርትራ ስታስነጭፍ የነበረችው እሷ ነች፣ አሁንም እየተነኮሰች ነበር። ይሄን ብቻ አይደለም ብላችሁ ከዛ በፊትም ግን የኤርትራና በህውሃት መካከል በነበረው ግንኙነት መሀል መቼም
ብዙ ግልጽ ሆነ ብዙ ድንበር ተጣሰም ይባል ግንኙነት የነበረቸው ያኔ ነው እንጂ በአሁን አስተዳደር አይደለም። አሁን ያልተፈለገው ለምንድን ነው? ኢሳያስን ወይ ደግሞ ኤርትራን እንደፈለጉ ሊያሾራት ስላልቻሉ ኤርትራ ተስማምተው ራሳቸው ህውሃቶች ተስማምተው እንዲገነጠል ተፈቀዱ በኋላ ሀገሪቱ ግን በእግሯ እንዳትቆም አሁን ምዕራባውያን ተረባርበው እኛን ለማንበርከክ እንደሚሞክሩት ኤርትራ ለማንበርከክ በሄደችባቸው ርቀቶች ኤርትራ ላይ በፈጸመቻቸው ግፎች በሙሉ ፊታውራሪና ዋነኛዋ ህውሃት ነበር ተላላኪው። ለነአሜሪካ አብረው የማቃጠር ስራ የሚሰሩ ለዘመናት ኢሳያስን ሲያጎብጡ ዋነኛ ዱላ የነበረች እስካሁን ጊዜ ድረስም እንደምታቆት ስደተኛ ካምፕ መገንባት የሌለበት ቦታ ላይ ስደተኛ ካምፕ እነኚሁ የውጭ ድርጅቶች አብረው ከህውሃት ጋር ገንብተው የኤርትራን ስደተኛ እንደ ጉድ ሲያጎርፉ ባለፈው የደረሰው ጥቃት አይታችኋል። ስደተኛ ላይ ተጨፍጭፎ እንደዛ እያጣራን ነው የሚሉ እሱ ብቻ አይደለም፣ ለዘመናት በትግራይ በኩል ወደ አውሮፓ እንዲወጡ የሚያደርጓቸው ወጣቶች ኤርትራውያን ወጣቶች ነዳጅ ከማውጣት በላይ ለነኚህ ምዕራባውያንና ለህውሃት ትልቅ ቢዝነስ የነበረ ይሄን ሁሉ ስታሳልጥ የነበረች ተላላኪ እሷ ነበረች። አርባ ምንጭ ላይ ታውቃላችሁ ቤዝ የፈቀደች ሀገር ነበረች ኢትዮጵያ በህውሃት ስርዓት። እነ ኢራቅ ላይ የተካሄደው ወረራ የደገፈች ብቸኛ ሀገር እኮ ናት ኢትዮጵያ። ይሄ ለቀጠና በሙሉ ጠንቅ የሆነ ለሰው ልጅ በሙሉ ጠንቅ የሆነ ኃይል ነው። ቀጠናውን ሲያምስ ነው የኖረው። ከዛ በኋላ የአሁን አዲሶቹ የሶማሌው ፕሬዚዳንትን ከመጣ በኋላ እፎይ ብሎ አብይን ካመሰገኑበት ጉዳይ አንዱ ከኢጋር ላይ እነኚህ ወንበዴዎችን ቅድም ያልኳችሁ ገብተው የሚደባደቡ የሚዘርፉ ኃይሎችን ስላስወገደላቸው ነው። ኢጋር ላይ የነበረውን ሰንሰለት ስለበጠሰላቸው ነው። ስለዚህ እንዳለ ጭንቀት ውስጥ ነበሩ የቀጠናው ሀገራት። ህገወጥ ንግድ ምዕራባውያን እንደፈለጉ እንዲጨፍሩበት የፈቀደች ኃይል ናት። ለዛም ነው ኢትዮጵያን እንደ ግል ርስታቸው እንደፈለጉ ሲነግዱ ሲዘርፉ የኖሩት ማለት ነው። ስለዚህ ለቀጠናውም ስጋት ስለመሆኑ 1001 ማስረጃ ማምጣት ይቻላል። እነኚህ የቀጠናው ጠበቃ መሆን አይችሉም። ምዕራባውያኑ ቀጠናውን ያናክሳሉ፣ ህውሃት ማለት ታሟሙቃለች እና ጅቡቲና ኤርትራ አይነጋገሩም፣ ኬንያና ሶማሊያ አይነጋገሩም፣ ጸበኛ ናቸው። ስለዚህ አብይ አህመድ የሚባል ሰው መጣ ማለት ነው። አብይ አህመድ ከማንም ጋር ለኢትዮጵያ ጥቅም ከሚሆነው ጋር ሰራለው፣ የአካባቢው መንቃት የጋራ መንቃታችን ነው በሚል ህብረት የፈጠረ ጅቡቲና ኤርትራን ሶማሊያና ኬንያን ቁጭ አድርጎ ያነጋገረ መጀመሪያ እስኪ በልተን እንደር ከመታኮሳችን በፊት እኛ ባልሰራነው ጥይት ከመጋደላችን በፊት በልተን እንደር ብሎ ማስታረቅ ጀመረ። ይሄ ደግሞ ለነሱ ህመም ነው። አሁን በሀገር ውስጥ በማከፋፈል በብሔር በመነገድ እንደሚያባሉንና በእሱ ላይ እንደሚቆሙ ሁሉ ቀጠናውንም እንደዛ ሲያደርጉ ነው ይኖሩት። ህውሃት የቀጠናው ምናምን ህልውና ማድረግ ሲፈልጉም ህውሃት ቀጠናው ላይ ተላልካ የምትገድልልኝ የምትረብሽልኝ ህልውናዬን የምታራዝም ነች እያሉ ነው። አሁን እኮ ትልልቅ ስም አላቸው የሚባሉ ተንታኞች ታውቋቸዋላችሁ እንግዲህ ከነ ጌታቸው ረዳ በላይ ከኛ ወዲያ ላሳር ህውሃት የለም እዚህ ምድር ላይ የሚሉ እነ ረሺድ አብዲ እነ ማርቲን ፕላውት እንደምታውቋቸው ቀጠናው ላይ 30-40 ዓመት የአንድ ሀገርን መንግስት ወይ ደግሞ እነ እንግሊዝን ወክለን አማከርን የሚሉ ተንታኝነን የሚሉ ወንበዴዎች ምንድን ነው የሚሉት? ቀን በቀን ከለውጡ አንድ ዓመት በኋላ በተለይ ማለት ነው እስከ ዛሬ ድረስ የሚያወሩት ምንድን ነው? ህውሃትን የቀጠናው ጠበቃ ያደርጋሉ እንዳልኳችሁ። ህውሃት እንኳን የቀጠናው ጠበቃ የትግራዋይ ብቻ አይደለም፣ እንዲያው የአድዋ ወንበዴዎች ናቸው ብንል የአድዋን እንኳን ጥቅም ማስጠበቅ የማይችል እንዲያው የሆነ የቆመ ድንጋይ ግዑዝ እንኳን ከህውሃት በተሻለ ተደራድሮ የሀገሩን የቀጠናውን ጥቅም ማስጠበቅ ይችላል። ግን ይሄንን ኃይል አትንኩት፣ ቀጠናዊ እናወጣል ብቻ ሳይሆን ዘመቻው ሲጀመር አሁን በዘመቻ ይከሱናል እንዳያችሁት፣ እረፉ፣ ህውሃት እንኳን ለፌዴራል መንግስቱ ለቀጠናው የሚያሰጋ ኃይል ነው ያላት ይሉ ነበር። ብዙ ሀብት ያለው ቀጠና እየተጠራጠረ እየታኮሰ ባላመረት ነው መሳሪያ የሚያመርቱት ምዕራባውያን ናቸው። የሚፈልጉት ግን የእኛ ያለን አቅም አውጥቶ መጠቀም ሳይሆን እነሱ ባመረቱት መሳሪያ ስንጋደል እንድንኖር፣ እነሱ ደግሞ ሀብታችንን ሲዘርፉ ለመኖር ነው ፍላጎታቸው። ስለዚህ የእነዚህ ኃይሎች በአካባቢው መካከለኛ ምስራቅ ላይ እንደ ዋነኛ ኃይል የሚያዩት አንዷ ግብፅ ነበረች፣ አንደኛው በወያኔ አስተዳደር ኢትዮጵያ ነበረች። አሁን ግን ለዛ ስላልተመቻቸው ግብፅን ከዛ ይጫወቱባታል። ህውሃትን የሌለችውን አለች ብሎ አዲስ ትርክት የመፍጠር ትግል ውስጥ ነው ያሉት። ግን ህውሃት ላይ የምታጠይቁ ሰዎች ክልል ኃይሎች ብቻ አይደሉም፣ የቀጠናው ሀገራትም መጥተው ቢዘምቱ በጣም ከብዙ ሺህ በላይ አስረጅ ምክንያቶች አሏቸው። ከኬንያ እስከ ጅቡቲ ድረስ ብትሄዱ
ሁሉም ቦታ ላይ ህውሃት ገብታ ያላደረሰችው ግፍ የለም። ህውሃት እዚህ ምድር ላይ እዚህ ቀጠና ላይ እዚህ ሀገር ላይ የትግራይ ህዝብ ላይ ጭምር ያላደረሰችው ምድራዊ ግፍ የለም። ከዛ አንፃር ነው ቀጠናው ጭምር ብዙ በሷ የተበደለ ግፍ የደረሰበት። እሱ ብቻ አይደለም ቀጠናው ወደፊትም ሰላም እንዳይሆን የነ አባይ ፕሮጀክት ቀጠናው እንዳያስተሳስር አባይን ካሳካን በኋላም እንዳንበላው ለማድረግ የሚሰሩት ቀጠናው ላይ ነው። ስለዚህ እነዚህ ኃይሎች ትላንት ብቻ ሳይሆን ወደፊትም የቀጠናው ጠንቅ ስለሆኑ ህውሃት ቲፒካሊ ትክክለኛ ምሳሌ ነው። በቃ ልክ እንደነ ግብጽ አሁን ያለው የግብጽ ስርዓት ቀጥተኛ ተላላኪ ከመሆኑ አንፃር የሱዳን ስርዓት አሉ ወይ እነኛ ሀገራት ብለን ወደፊት እንጠይቃለን። አሉ ማለት ትችላለች። አሁን ሱዳን የምትከራከረው ለሱዳናውያን ጥቅም ነው፣ ግብጽ የምትከራከረው ለግብጻውያን ጥቅም ነው። እንዳልኳችሁ ነው ግብጽ እኛ ውሃውን በመገደባችን የምትጎዳው እችን ታህል ነገር የለም። እኛ እንደ 76 አይነቱ ረሃብ ቢገጥመን 1 ሚሊዮን ህዝብ ይሞትብናል ኢትዮጵያ ውስጥ። ግብጽ ምንም አይሞትባትም ብቻ ሳይሆን ክምችት አላት ውሃ፣ በብር ብናሰላው ብዙ ነው። ለማንኛውም እያሸነፍን ለመሆኑ ይሄ ማሳያው ነው። ዓለም በዚህ ደረጃ በየቀኑ መፈጥፈጡና መውረዱ እንዳትሳሳቱ ለማድረጋችን ማሳያ ነው። ግን ዋጋ መክፈል ግዴታችን ነው። እንደኛ ብርሃኑ ላይ ሊደርሱ ሲሉ ፈተና የገጠማቸው ሀገራት የተሻገሩበት መንገድ ስለሆነ ማለት ነው። አባይ ሲጨመር እዚህ ላይ ሀገር ውስጥ የሚያመጣው ፋብሪካዎች ውስጥ የሚመጣው ትርፍ ትታችሁ በመሸጥ ብቻ የምናመጣው ከአንድ ነጥብ ምናምን ቢሊዮን ዶላር በላይ ብዙ ትሩፋት ይዞ የሚመጣ ነው። ከፊታችን ያለው በረከት እንደነገርኳችሁ ግዙፍ ነው። ግዙፍ ስለሆነም ነው የዓለም ሀገራት በዚህ ደረጃ ወርደው ከኛ ጋር የሚፋለሙት። ስለዚህ የእግረኛ ሩጫ ላይ ነው፣ ገና የፈረሰኛው ሩጫ አለ። ለሱ ፍልሚያ ደግሞ መዘጋጀት አለብን። ዋነኛው ግን መሳሪያችን፣ ዋነኛ ማሸነፊያችን ህብረታችንና መንቃታችን ነው። ሁላችንም እሱን እናድርግ። ስንነቃ፣ ስንጠይቅ፣ ስንፈትሽ፣ በህብረት ስንቆም ቶሎ ከብርሃኑ እንደርሳለን። ኢትዮጵያን ማንም አያቆማት።